ልብ የሚሰብር እውነት። የመጋባታችን ዜና እውነት መሆኑ ከታወጀ ጀምሮ ይህ ነው የማድለው ልቤን የሚበላ ያልተስተካከለ ነገር ነበር። የሚታወቅ ክርክር ወይ ጭቅጭቅ የለም፣ ግን የሚከብድ ስሜት፣ ጥላቻ አየሩን የሞላው ያህል ተንፈስ የሚቸግር ለመኖር የማያስችል ዝምታ ብቻዬን የመኖር ያህል። ከተጋባም በኋላ አብሬው ወጣትነቴን ብዙ ያሳለፍኩበት ባለቤቴ በዝምታ ቀጣኝ። እንዴት ዋልክ? ደህና። ስራ ጥሩ? ደህና። ምን አዲስ? ምንም። ዛሬ በጣም አመሸ። ስራ ነው። በተባራሪ የሰማሁት ወይ እኔ ማውራት የሚፈልገው ነገር ሲኖር ወይ አይሰማኝም ወይ ዝም ይለኛል። ምን ሆነህ ነው? ምንም። እሺ ተለውጠሃል፣ ታውቀዋል ግን መስሎሽ ነው። ዝምታ ይነጣኝ ጀመር። የናፈቅኩት ትዳር ውስጥ ሆኜ ብቸኛ ሆንኩ። ምን ልበል? ቢቸግረኝ መከርኩ፣ አስመከርኩ። አይጮህም፣ አይጨቃጨቅም፣ አይማታም። አስፈላጊ ወጪ ይሰጣል፣ ግን አብሮኝ አይደለም። በስሜት ከኔ ጋር የለም። እንዲህ ያለ ዝምታ በብርቱ ይጎዳል። ምን እንደተፈጠረ አለማወቅ። ለመሄድ ግልጽ ምክንያት አላገኘሁም። ስለዚህ ታገስኩ። ትዳር መቻል እንደሆነ አመንኩ። ፍቅርና ትዕግስት ድንጋይ ያቀልጣሉ ብዬ አመንኩ። ቆየሁ። በህይወቱ መራራ ቀናት በተደጋጋሚ አብሬው ነበርኩ። ወርቃማውን ዘመኔን፣ ወጣትነቴን ለሱ አሳልፌ ሰጠው። ታዲያ ዛሬ ስኬት በመጣ ጊዜ ዝም አለኝ፣ ስሜቱን ነፈገኝ ብዬም አልተው። ታገሰዋል፣ ግን እኔን መታገስ አልወደድም። ከዚህ በላይ አብሬሽ መቆየት አልችልም አለኝ፣ አብሮኝ እንደቆየ ሁሉ። ከተለያየን ዓመታት አልፈው እኔም ራሴን ከወዳደኩበት ሸካክፌ በርትቼ በህይወት መንገድ ላይ ድንገት አንድ ቀን ተገጣጠመን። አምሮበታል፣ ያስታውቃል። ጠየቅኩት፣ ሁሌ ሲከነክነኝ የነበረን ጥያቄ። እባክህ እውነቱን ንገረኝ። አሁን ምንም አንቀይርም፣ ለኔ ግን ይጠቅመኛል። ለምን እንደጠላኸኝ፣ መታገሴን፣ መውደዴን የትም የጣልክበትን ምክንያት ልወቀው። መጀመሪያም እኮ ካንቺ ጋር ለመጋባት አልፈለኩም። በውለታ አስረሽ ነው ያገባሽ። ለኔ ምንም የመወሰን ስልጣን አልተውሽልኝም። ምን ማለት ነው? ጥያቄ ለመጠየቅ ፈልጌ ነበር፣ ግን ዝም በያለኝ። እውነቱን ማወቅ ትፈልጊያለሽ? እንግዲያውስ ስሚ፣ ከዚህ በኋላ ብታቋርጭኝ እሄዳለሁ አለ። እውነቱን ማወቅ ፈልጋለሁ፣ ስለዚህ ዝም አልኩ። ቀጠለ። አንቺ በችግር ያብረሽኝ ነበርሽ፣ በዝቅታዬ ወቅት ግን አንቺ ነሽ አስፈልገዋለሁ ብለሽ አብረሽኝ ነበርሽ። እኔ የምፈልጋት ሴት አንቺ አልነበርሽ። ሰውነቴ በንዴት መንቀጥቀጥ ጀመረ። ታዲያ የሚፈልገኝ ሴት ካልነበር ለምን ከጎኑ መሆኔን ተቀበለ? ለምን እርዳታዬን ተቀበለ? ለምን ችግሩን በእኔ ተወጣ? ያን ያልፈልግሽም ማለት ይችል ነበርኩ፣ ግን ሁሉንም ነገር ማወቅ ፈልግ ነበር። ስለዚህ ዝም ብዬ እንዲናገር ጠበቅኩት። ለምን ጠላሁሽ? ለምን ጠላሁሽ? ምክንያቱም በውድቀቴ ጊዜ አንቺ ከኔ ጋር ነበርሽ። ያንን ዘመኔን ታስታውሽኛለሽ። ስለዚህ ያንን የመከራ ጊዜ የሚያስታውሰኝን ሁሉ ማስወገድና መሸሽ ፈልጋለሁ። እኔ የችግሩ ዘመን ማስታወሻ፣ የስኬቱ ጽዋ የማይገባኝ ነኝ ማለት ነው። እሺ፣ ማንም ሴት አንቺ ያደረግሽውን ታደርጋለች፣ ከዛም በላይ። ስለዚህ ውለታ ሊያስረኛ አይገባም፣ የተሻለ ይገባኛል። በዛ ላይ አንቺ ለአዲሱ ምስሌ አትስማሚውም ነበረ። ልቤ ተሰበረ፣ አዘንኩ። እንኳን እውነቱን አወቅኩት፣ እንኳንም ተጨማሪ ዓመታት በግድ አልኖርኩ። አንድ ነገር ተማርኩ ግን መስዋዕትነት የወደፊትን ጥሩነት ማረጋገጫ አይደለም። ከሰው ጋር በዝቅተኛው ዘመኑ መገኘት የሱ መቆየት አያረጋግጥም።
አንዳንዶች ዛሬ የተሳካለት ማንነታቸውን ይወዳሉ። ደካማነታቸውን ያየችውን ሴት ሊጠሉ ይችላሉ። የምትኖሩለትን በብርሃት ምረጡ። እሺ፣ ወርቃማውን ዘመናችሁን ጠብቁ፣ ተጠንቀቁለት።